dare እንግዲህ ማለት የፍራንክ የተደረገች ዌኬን ነው። በጣም ያምራ ዳውን ደሞ በመርኬ ቢዘናት እንዴት ፎርት ያለ ነው። እኛ የወንበር ጽም የለብንም። እኛ ያለ ነው መርከብ ላይ ስለሆነ መርከቡ ላይ አንድ ያለች አሜሪካ ያለች ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ እንደምን አላችሁ በያላችሁበት ሰላምታ ይድረሳችሁ ቅድስት ነኝ ለቅድስት ቻናል አዲስ ቆናችሁ እንዲሁም ይሄን ቪዲዮ ገና ዛሬ የምታዩ ካላችሁ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ነባሮች እንኳን ሰላም መጣችሁ የጥንቶች ሼር ላይክ ያረጋችሁ የምታበረታቱኝ ኮሜንት ሐሳባችሁን የምታስቀምጡልኝ ከልብ አመሰግናለሁ አሁንም ግዳፋችሁ አይለይ ዛሬ እንግዲህ ያሾይና ነው ዘና ያልነ ነው ግን ሁለት ሶስት ልጆች በውስጥ ስለጠየቃችሁኝ ጥያቄ እዚህው ጋር ስትጠራ አርጌ ልመልስላችሁ ነፍሰ ጡር እንዴት ፕራንክ ይደረጋል ብላችሁኛል እኔ ፕራንክ ያረኩበት ምክንያት ፕራንኩን ካላያችሁ መጀመሪያው ኮሜንት ላይ ወይም ዲስክሪፕሽን ላይ አስቀምጣለሁኝ እውት ጓደኛዬን ፕራንክ አርጌያት ነበር ፕራንክ ያረኩበት ምክንያት ምን መሰላችሁ እሷን ማስደንገጥ ወይም እሷን ሌላ ነገር ፈልጌ ሳይሆን ነቅታብኝ ነው እሷም ባለቤቷም ነቅተውብኝ ነበር ተባኑንብኝ ነበር ስለዚህ ያልነቁብኝ ነገር ለመስራት ሳስብ እሷም እሱም አውቀው ነበር እኔ ሰርፕራይዝ ለማድረግ ተዘጋጅቼ ዝግጅቱ ሊፈርስ ወይም ደግሞ ዝግጅቱ ሊበላሽ ነበር እንዳይበላሽ ፕራንክ ማድረግ ነበርብኝ ለዛ ነው ፕራንክ ያረኩ ለማንኛውም ከፕራንክ በኋላ አሽወይና ነው ዘና ዛሬ እንግዲህ ማለት የፍራንክ የተደረገች ዌኬን ነው በጣም ያምራ ዳውን ደሞ በመርኬ ቢዘናት እንዴት ፎርት ያለ ነው አንተ እስካሁን ሆኖሽ ወንበሩ ብቻ አይደለም ወንበር ጭራሽ አልተቀረጠም ይሄ ቆንጆ ብድግ ብለን እስካሁን ሆኖ የምንፈልገው እኛ የወንበር ጽም የለብንም እኛ ያለ ነው መርከብ ላይ ስለሆነ መርከቡ ላይ አንድ ያለች አሜሪካ ያለች ሽን ያዛርግሽ ነው ከቤቢ ጋር አይ ኮሺ አካባቢው በራሱ ፍቅር ያስይዛል በጣም ቆንጆ አካባቢ ነው ጸዴ ነው አቦ ይመቻችሁ ተመችቶኛል ዳቪዴ አ
Sacco, dove va? Mamma! የዛሬ ውሏችን በጣም ያማረና የደመቀ ነበር። እንግዲህ ጓደኛዬ እንዳልኳችሁ ፕራንክ ከረኳት በኋላ እንደዚህ በጀልባ በመርከብ ዘና ብለናል። ልጆቻችን ይዘን ማለት ነው፣ ጀልባ ይዘን በጣም ዘና ብለናል። ፕራንክ ያረኩባት ምክንያት እንደነገርኳችሁ ባልና ሚስቶች ባነኑብኝ አወቁብኝ። ስለዚህ የሆነ ነገር ከተባነነባችሁ ተባነነዋል። ለማድመቅ የሆነ ነገር መስራት ነበረባችሁ። እኔ ደግሞ እንዲደምቅልኝ ነገሩ ፕራንክ መስራት ነበረብኝ። ተሳክቶልኛል፣ አግኝቻችኋለሁ። ፕራንክ ሰርቼ የነቁብኝ ነገር እንደገና እንዳልነቁ አድርጌ ቀዝቀዝ አድርጌያቸው መልሼ ሞቅ አድርጌያቸዋለሁ። አሁን እንግዲህ ብቻ አይታችሁታል። ይህ ቁጥር ሁለት ነው። ቁጥር አንድን ዲስክሪፕሽን ውስጥ አስቀምጥላችኋለሁ። ያላያቸው ልጆች ፕራንኩን እውት። በጣም ድብና አድርጌ ጓደኛዬን ፕራንክ አድርጌያት አስለቅሻታለሁ ሁሉ። የዛሬ ቪዲዮችን ይህን ይመስል ነበር። ዘና ፈታ እንዳላችሁበት በጣም ባለሙሉ ተስፋ ነኝ። እኛ ዘና ብለናል። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። እባካችሁ ላይክ አድርጉ፣ ሼር አድርጉ። ይመቻችሁ። በቅርብ ጊዜ በሌላ ቪዲዮ ራዲዮ ምን ለምን ዘሊኑ ሀሚ ማን ነው?